ይታወቃል ጠቅላይ ሚኒስትሩ ከተመረጡና ኢትዮጵያ ውስጥ ያለው ጥንቅስቃሴ አለ ተብሎ ከታመነ አንድ አመት ይሆናል ጠቅላይ ሚኒስትሩም 365ኛ ቀናቸውን ደፍነዋል በዚህ ጉዞ ወይም በዚህ ለውጥ እንቅስቃሴ ውስጥ ጠቅላይ ሚኒስትሩ በዚህ አንድ አመት ውስጥ ምን አከናወኑ ምን ሰሩ ምን ተሳካላቸው ምን ደግሞ አልተሳካላቸው ምን ይጠበቃል የሚለውን የፖለቲካ ሰዎች ሲመተው እንዲነገሩ እናረጋለን በስሩ ቤት የቀሩ አሉ ደብዛቸው ጠፍቶም ስካውን ያልተገኙ አሉ አላተክላይ ሚኒስትር መልስ አቅርቤ በጣም ቀልደኝ ቀል ፌዝ የተሞላበት መልስ ነበር የሰጡት የመጀመሪያ ንግግራቸው ስልጣናቸው ሲረከቡ ያደረጉት ንግግር በአለም ዙሪያ ያሉ ኢትዮጵያውያን ከጎናቸው እንዲሰለፍ አድርጓል በተቃዋሚ በኩል ያሉት አሸንፈናል ምርጫ ቦርድ ያረጋግጥልን ቢሉ ነው የሚመስለው ገና ካሁኑ ሳይደረግ ማለት አሁን በተፈጠረው የለውጥ ሂደት መንገራገጭ ደርሶበት ሊፈርስ ሁሉ የሚችልበት አደጋ ሊገጥመው የሚችል ድርጅት ሆናል የምርጫ ቦርድ አሁን ባለው ቁመናና የፍርድ ቤቱ ገለልተኝነት ያው ከተጣላችሁ ወደ በምርጫ ማግስት ወደ ፍርድ ቤት ስለሆነ የምትሄዱት የፍርድ ቤቱ ገለልተኛነት የምርጫ ቦርድ ቁመናና የሀገሪቱ እዚህ ሁኔታ ጸጥታ ችግር ባለባት ሀገር ምርጫው መደረግ አለበት ይላሉ አስተያየቶትን አሁን ህገ መንግስት ይቀየር ተብሎ ሚሊዮን ጊዜ ቢጮህ ህገ መንግስቱ ማቀፉ እስከሰራን ድረስ ህገ መንግስቱ ይቀየርበት አግባብ አለው እንደገናም አንዳንድ ቦታ ላይ ደግሞ የሂደቱ መቀልበስ አዝማሚያዎችም አንዳንድ ጉዳዮች ላይ ይታያሉ የተቃዋሚ ቡድንን ማሊያ እንዲገዙና እንዲያሰለጥኑ አልጠብቅም እስረኞች ይፈቱ የሚለው ለድርድር ቅድመ ሁኔታ ነበር እነዚህ እንግዲህ መጨረሻው ምንድነው ወዴት ጉዞ ወዴት ነው የምለው ትንሽ ያሰጋሪ ሁኔታ ነው ግን አጠቃላይ ስምምነት አለ ከተወሰኑ አፈንካጨት በስተቀር ማለት ይሄን ምለው የፖሊሲ ለውጥ የለም ነገር ግን አፈጻጸም ላይ እሳቸው ከለዩ ከቀሩቱ ተለይተዋል ልልሽ ፈልጌ ነው ፓርቲዎች ያቅም ችግር አለባቸው በእንደዚህ አይነት ውይይት ላይ ለመሳተፍ ያቅም ችግርም አለባቸው ኢትዮጵያ ውስጥ ፍጹም የተዘጋ የፖለቲካ ምህዳር ነው ያለውና ከነዚህ ጋር ገና የቤት ክራይ እንኳን ለመክፈል ከፍተኛ ፍዳ ያለበት አንድ የፖለቲካ ፓርቲ እንዴት አድርገው ነው ህዝቡ ያለበት ሁሉ ደርሶ እንቀሳቀሰው?